ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ዛሬ ደግሞ ከተለያዩ የመኪና ሾፌሮች ጋር ቆይታ እናደርጋለን። ረመዳንን አስመልክቶ ያው ረመዳን ጾምና ሹፍርና ምን ይመስላል፣ እንዴት ነው የምታሳልፉት፣ ለኢባዳ ውስጥ ምን ያክል ጊዜ ያላችሁ የሚለውን ከእነሱ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰይድ መሐመድ ባላለሁ። ቤተላ አካባቢ ተዋርከለ። እንኳን አብሮ ደስ ነው። የመስጂዶች ድባብ፣ የኡማው አንድ መሆን ምናምን፣ በቃ ድባቡ ደስ ይላል። ማሻአላ ያው ከአላህ ጋር የመቃረቢያው ወርም በመሆኑ የቁርአኑ የሁሉም ነገር ድባብ ውስጣችንን የካናል። አልሐምዱሊላህ ደስ ይላል በጣም። ይበልጥ የቁርአን ወር አይደል? በቁርአን ባገኘነው ሰዓት እና እንዲህ ጀማዎች ላይ ምናምን በመሳተፍ ኸይር ስራዎችን ባገኘነው ወጣትነታችን በኋላ ስንጠየቅ ምን ሰራ ስንባል እሷን እንኳን ለመመለስ ያው በቻልነው አቅም በመስጂድ ጀማን በምንም እንንቀሳቀሳለን። ተባረከል። ያው አንድ እድል ሲሰጠን ሲጨመር ይበልጥ በተሰጠን እድል እያመሰገንን ካለፈው በበለጠ መበርታት እንዳለብን ይሰማኛል። ኢንሻአላህ ለምሳሌ አምና ሶስቴ ካከተምኩኝ አሁን ከዛ አጥፍ እንዲህ እየጨመርኩኝ በአላህ ፍቃድ ኢንሻአላህ። መጨረሻ ማለት ጥያቄ ልጠይቅና ከመለስክ ሽልማት በርካ። የመጀመሪያው ሩሱል ማለት ሩሱል ነብዩላህ ኑህ አለይሂ ሰላም። ሹክራን ጀዛ። ሰላም አለይኩም። ወአለይኩም ሰላም። አሚር አሽረፍ ቤት ቁርአኑና ድባቡ ነው። በከሌላ ጊዜ ኢባዶን በመጨመር እናሳልፋለን። የለም ምንም። የለም የተላኪ መልካም ረመዳን። መቶ ብር ካርድ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አልሐምዱሊላህ። አንዋር ሙሳ አህመድ ወደ እንትን ወደ ፊሊዶሮ አካባቢ ነው። ተባረከል። የረመዳን ድባብ በጣም ደስ ይላል። በአሁኑ ሰዓት ካምናው የዛሬ ይሻላል ብዬ አስባለሁ፣ የዘንድሮ ይሻላል ብዬ አስባለሁ። ያምናው አይወራም። አንደኛ የሆነ ትንሽም ረብሻ ስለነበረ በስጋት ነበር እየሰገድን የነበረው። አሁን ግን አልሐምዱሊላ አዳዲሶችን መስጊዶች ተሰርተውልናል። አሁን እየሰገድን ነው፣ በአላህ በረካ ማለት ነው። በረካ ቤታችን ላይ ሁሉ ነገር በረካ ነው የሚገባው። ከበረካ ውጭ ሌላ ምን ትዝ ይለናል? ለሰዎች ሰደቃ ማድረግ፣ ለተቸገረ መርዳት፣ አቅማችን በቻለ ያህል በቃ ሌላ ምን ትዝ ይለናል? ኢማናችን ዲናችንን አጠንክረን መያዝ ብቻ እና ዲና ወደ ዲናችንንም መምጣት የሚፈልጉ ካሉ ወደዛም እናመጣለን በአቅማችን አለ። ለሙስሊሞች የማስተላልፈው ነገር ቢኖር ብቻ አላህን ፍሩ። ለአላህ ብላችሁ አላህን ፍሩ። ሁሉም ሰው አስመስሎ አይደለም ወጥቶ መግባት ያለበት፣ ለዲኑ ስል መኖር መቻል አለበት። እያንዳንዱ ሰው እኛ አሁን እዚህ ጋር ወተን ስንገባ ለዲናችን ወተን ምንገባ ይመስላል እንጂ አስመስለን ነው ወተን ምንገባው። ሁሉም ሰው ላላህ ሲል ላላህ ብሎ ደግሞ ለዲኑ ብሎ ወጥቶ ቢገባ ደስ ይለኛል። ከዚህ ሌላ ምንም አልልም። አላህን ፈርቶ ለዲኑ ሲል በቃ ላላህ ብሎ ይኑር። በቃ ሰው ብቻ አንዳንዴ እኛ የምናረጋቸው ነገሮች ለራሳችንም ግራ ስለሚገቡን የምናያቸው ነገሮች የሚያስደስቱ አይደሉም፣ በሰው አህዋል ማለት ነው። ስለዚህ ለሁሉም ሰው አላህ ቀልብ ይስጠው፣ ኢማኑን አላህ ይስጠው፣ ዲኑን አላህ ይስጠው። በቃ ከዚህ ውጭ ሌላ ምንም አልልም እኔ። እሺ፣ ሩኩ እና ሱጁድ ያሌለው ሰላት ምንድን ነው? ሩኩና እንጃ
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ያሲን አባ ፊጣ አባዋሪ ረመዳን ሲመጣ ያው ኢባዳው ነው ተዘሚለን ያው ኢባዳን ዋናው ነገር እንግዲህ ረመዳንን በሰላም መቀበል ነው ደስ የሚለን ነገር ማለት ነው። ያው እንግዲህ እንደተገኘው ነው እናሳልፈው ረመዳንን በእሽቅ ነው እናሳልፈው አልሐምዱሊላህ። እና ምንም ይካፋም ይደብረን ነገር የለም በረመዳን ወቅት ማለት ነው። ረመዳን የቁርአን ወር ነው የኢባዳ ወር ነው። ካምነው ዘንድሮ ደግሞ ጠንክረን ለመቅራትና ያው በኢባዳ ለማሳለፍ ነው ጥረታችን። ለውማው እንግዲህ እንኳን በሰላም አደረሰን ነው ምለው። ወአለይኩም አሰላም ወራህመቱላሂ ወበረካቱ። አብራር ጀማል ባላለው አልሐምዱሊላህ ሰላም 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 አላህ አጅራችሁን ይቀበለው ቀብላችሁን ከፈላ አድርግላችሁ። ረመዳን አላህ እንግዲህ ጾሞ በከይል ከሚመሰከረልን ከሚ በትክክል ከጾምናቸው አላህ እንዲያደርግልን ዱዓ ማድረግ ይገባናል። በነሻጣ የሻዕባንን በረካ እንዳይሰጠን ሻዕባን እንግዲህ እንደ ቀብለ ሰላት ነው እንደ ቀብለ ረመዳን እንደመሆኑ እና ረመዳንን በነሻጣ በኢባዳ በነሻጣ በቀብይነት ሆነን እንድንሰግደው እንድንጾመው አላህ እንዲያደርሰን ዱዓ ማድረግ ይገባናል። አላህ አጅራችሁን ከፍ ያድርገው። ለመላው እንግዲህ ሙስሊሞች በሙሉ አላህ ኸይሩን ሻሩን አላህ ሙባረክ አላህ ያድርግላቸው። በዱዓ መደራረግ አለብን። በሀገር ላይ በችግር ያሉ በውጭም ያሉ በጦርነት የሚማገዱትን ፊልስጤም ወንድሞቻችንም አላህ ፈላ እንዲያወጣቸው ዱዓ ማድረግ አለብን። ዱዓ እመኛለሁ። አላህ እንደምናለሁ። አልሐምዱሊላህ ረብ ሰላም። የተወደዳችሁ ተመልካቾቻችን ፕሮግራማችን የተከታተላችሁትን ይመስል ነበር። ወዳችሁና ፈቅዳችሁ ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።